ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት ኮስት ኤንድ ማኔጅመንት አካውንቲንግ 1 ቻፕተር 3 ፕሮዳክት ኮስቲንግ ሲስተም ከሚለው የመጀመሪያውን ክፍል ጆብ ኦርደር ኮስቲንግ የሚለውን ነው ለማየት የተገናኘ ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ፣ የደወል ምልክቷን መጫን፣ ሼር ማድረግ እንዳትረሱ። ኦኬ እንጀምር። ፕሮዳክት ኮስቲንግ ሲስተም ማለት ምን ማለት ነው? ለምንስ ነው ፕሮዳክት ኮስቲንግ ሲስተም የሚያስፈልገው የሚለውን መጀመሪያ ማወቅ አለብን። ያመረትነው ምርት ምን ያክል ወጪ ያወጣንበት፣ ፕሮዲዩስ ያደረግነው ፕሮዳክት ምን ያክል ወጪ ያወጣንበት የሚለውን ለማወቅ ኮስቲንግ ሲስተም ያስፈልገናል። ፕሮዳክት ኮስቲንግ ሲስተም የምንለው ማለት ነው። ስለዚህ ፕሮዳክት ኮስቲንግ ሲስተም ስንል it is an integrated set of document, ledger, account or accounting procedure ምን የማድረግ used to measure and recording cost of manufactured good ነው። የተመረቱ ምርቶች የወጣባቸው ወጪ ምን ያክል ነው የሚለውን ለማወቅ የሚተገበር የአካውንቲንግ ፕራክቲስ or document የመያዝ ሂደት፣ ledger or account የማዘጋጀት ሂደት ነው cost product costing system የምንለው ማለት ነው። so companies use a product costing system to measure and record the cost of manufactured product or goods ነው። የተመረቱ ምርቶችን ምን ያክል ወጪ ወጣባቸው የሚለውን ለማወቅ ኮስቲንግ ሲስተም ይጠቀማል። ነገር ግን ኮስቲንግ ሲስተም የሚያስፈልገው ለምንድን ነው? yes ፕሮዳክት ኮስቱን ለማወቅ ይጠቅመናል። ፕሮዳክት ኮስቱን አወቅን ማለት በቀላሉ ፕራይስ ሴት ማድረግ እንችላለን። ያመረትንበትን ዋጋ ካወቅን it help to us in order to setting the price of the product ይህ ፕሮዳክት በዚህ መሸጥ አለበት የሚለውን ለመወሰን ኮስቱን ማወቅ አለብን። and to calculate profit when the product is sold ፕሮዳክቱ ሲሸጥ ምን ያክል ከዛ ተረፈን የሚለውንም ለማወቅ ኮስቲንጉን ማወቅ አለብን። and in order to preparing financial statement in accordance with GAAP or IFRS በሚያዘው ወይም GAAP በሚያዘው መሰረት ፋይናንሻል ስቴትመንትን ለማወቅ ለማዘጋጀት ኮስቶቻችንን ማወቅ ስላለብን ፕሮዳክት ኮስቲንግ ሲስተም ያስፈልገናል። or to assessing the reasonableness of cost incurred in purchasing and manufacturing of product የምናመርተው ምርት ላይ ወይም የምንገዛው ግዢ ላይ ኮስቱ በትክክለኛውና በአግባቡ መንገድ ነው ወይ እየወጣ ያለው የሚለውን ኮስቱን ኮንትሮል ለማድረግም ፕሮዳክት ኮስቲንግ ሲስተም ያስፈልገናል። then ሌላኛው ደግሞ ማኔጅመንት ዲሲዥን ሜኪንግ ነው። የተበላሸ ነገር ለማስተካከል or ለወደፊት ለፊውቸር ፕላን ሊሆን ይችላል፣ ለበጀት ሊሆን ይችላል፣ ለተለያዩ ማኔጅመንት ዲሲዥኖች የፕሮዳክትን ኮስት ማወቅ አለብን። ስለዚህ በድርጅት ውስጥ ፕሮዳክት ኮስቲንግ ሲስተም ያስፈልጋል ማለት ነው። so currently there are two acceptable product costing system that used by different companies በተለያዩ ካምፓኒዎች ሁለት አይነት ኮስቲንግ ሲስተሞች እየተተገበሩ ይገኛሉ። ጆብ ኦርደር ኮስቲንግ ሲስተም የምንለውና ፕሮሰስ ኮስቲንግ ሲስተም የምንለው ማለት ነው። so companies select the best match the follow of working in their business ነው based on their business based on their activity አንደኛውን መርጠው ኮስቲንግ ሲስተማቸው ሊሰሩ ይችላሉ። ሶስተኛው አሁን ከረንትሊ ሃይብሪድ የምንለው አለ። የኮምቢኔሽን የጆብ ኦርደር እና የፕሮሰስ ኮምቢኔሽን ሃይብሪድ ኮስቲንግ ሲስተም የምንለው አለ። but most of the companies job orderን ወይ process costingን ይጠቀማሉ based on their nature ማለት based on ስለዚህ job orderን ወይም process costingን በመጠቀም የፕሮዳክት ኮስታቸውን ዲተርማይን ያደርጋሉ ማለት ነው። ነገር ግን job order እና process costing ስንል ልዩነቱ ምንድነው የሚለውን ማወቅ አለብን። በዚህ ቪዲዮ የምናየው ስለ job order ነው ፎከስ አድርገን የምናየው። በኔክስት ቪዲዮ process costingን ይዤላችሁ እመጣለሁ። ነገር ግን መጀመሪያ ልዩነታቸው ምን ማለት ነው ጆብ ኦርደር እና ፕሮሰስ ማለት so when you say job order የምንለው the job order costing system it used by the companies that producing different which is different products or different types of jobs የተለያየ አገልግሎት የሚሰጡ የተለያየ ፕሮዳክት የሚያመርቱ ድርጅቶች
የሚጠቀሙት ኮስቲንግ ሲስተም job order costing ይባላል። so in this costing system accounting for a separate cost of jobs, so each jobs may be differ from the next and consuming different resources የተለያዩ ስራዎች የተለያየ ኮስት ኢንከር ያደረጉ ምናመርት ከሆነ የተለያዩ ስራዎችን የሰራ የተለያዩ ምርቶችን ያመረትን ኮስታቸውና ሪሶርሳቸው የሚለያየ ከሆነ መጠቀም ያለብን የኮስቲንግ ሲስተም ጆብ ኦርደር ኮስቲንግ ሲስተም ነው ማለት። ለምሳሌ ኤርክራፍት ካምፓኒስ ኦር አድቨርታይዚንግ ካምፓኒስ፣ ፈርኒቸር ካምፓኒስ፣ ቢልዲንግ ኦር ኮንስትራክሽን ካምፓኒስ ኤንድ አውቶ ሪፔር ካምፓኒስ፣ ፕሮፌሽናል ኮንሰልታንስ ካምፓኒስ እነዚህ ሁሉ የሚጠቀሙት የጆብ ኦርደር ኮስቲንግ ሲስተም ነው ማለት ነው። but when you come to process costing ስንል ደግሞ this costing system it used by the company that producing identical or similar product በተመሳሳይና አይደንቲካል የሆኑ ፕሮዳክቶችን without customer order አምርተው ለገበያ የሚያቀርቡ ተቋማት ደግሞ የሚጠቀሙት የኮስቲንግ ሲስተም ምን ይባላል? ፕሮሰስ ኮስቲንግ። ለምሳሌ ኦር ሪፋይኒንግ ሲመንት ፋክተሪስ ኦር ሶፍት ድሪንክ ፋክተሪስ ኦር ቢር ፋክተሪስ ኦር ዱቄት ፋብሪካ ኦር ቴክስታይል ፋብሪካ all those are they use process costing system ነው የሚጠቀሙት because they producing identical similar product with huge numbers of quantity ማለት በጣም በከፍተኛ ቁጥር ተመሳሳይ የሆኑ ፕሮዳክቶችን ስለሚያመርቱ። ጆብ ኦርደር ግን ምንላቸው? ኢች ጆብ 1 ከጆብ 2 ይለያል፣ ጆብ 2 ከጆብ 3 ይለያል። የተለያዩ ስራዎችን የምንሰራ ከሆነ የምንጠቀመው የኮስቲንግ ሲስተም ጆብ ኦርደር ይሆናል። አንድ አይነት ፕሮዳክቶችን የምናመርት ከሆነ ግን ፕሮሰስ ኮስቲንግን እንጠቀማለን ማለት ነው። ኦኬ እስቲ እኒ comparing job order and process costing የተወሰነ ኮምፔር ለማድረግ እንሞክር። ሶ ጆብ ኦርደር ከሆነ ማቴሪያል ኮስታችን ዳይሬክት ማቴሪያል ኮስታችንንም ዳይሬክት ሌበር ኮስታችንንም ኦር ማኒፋክቸሪንግ ኮስታችንንም ቀጥታ ወዴት ነው የምንወስደው? ወደ እያንዳንዱ ጆብ ነው። ጆብ 1 ከጆብ 2 ይለያል፣ ጆብ 2 ከጆብ 3 ይለያል። ስለዚህ እያንዳንዷ ለጆብ 1 የወጣችው ዳይሬክት ማቴሪያል ዳይሬክት ሌበር ፋክተር ኦቨርሄድ እናስገባለን። then cost are traced and applied to individual jobs ነው። ለእያንዳንዱ ጆብ ነው ይሄንን የምናደርገው and ስራው ሲያልቅ ወደ ፊኒሽድ ጉድ እንቀይረዋለን። then ስንሸጠው ደግሞ ወደሚቀየራል ማለት ነው ወደ cost of goods sold ይቀየራል። ነገር ግን process costing ከሆነ cost traced and applied to the department ነው። ኮስቶቹን allocated የምናደርገው ለእያንዳንዱ ጆብ ሳይሆን ለየዲፓርትመንቱ ነው። which is designing department, cutting department, production department, assembling department, finishing department ለሚባሉ ፕሮሰሶች ላሉ ዲፓርትመንቶች ነው ኮስቱን አሳይን የምናደርገው ማለት ነው። we assigning the cost on the process department ማለት ነው። ጆብ ኦርደር ላይ ግን ቢሆን ለእያንዳንዱ ጆብ ነው አሳይን የምናደርገው። ዜን ተመርቶ ልክ የመጨረሻው ላይ ፊኒሽድ ሆኖ ሲወጣ ወደ ፊኒሽድ ጉድ ይሄዳል። then ሲሸጥ ወደ cost of goods sold ይሄዳል ማለት ነው በፕሮሰስ ኮስቲንግ ጊዜ። ሶ ሌላ ንጽጽር እንዲመቸን ጆብ ኦርደር ኮስት ፍሎ ለማየት ዳይሬክት ማቴሪያል ዳይሬክት ሌበራችንን ማኒፋክቸሪንግ ኦቨርሄዶቻችንን ወደ ወርኪንግ ፕሮግረስ በስራ ላይ ወዳሉ ፕሮሰስ እንቀይረዋል። ነገር ግን ለጆብ 1 ለብቻው፣ ለጆብ 2 ለብቻው፣ ለጆብ 3 ለብቻው እያንዳንዳቸው ጆቦች ሲያልቁ ወደ ፊኒሽድ ጉድ እንወስደዋለን። ፊኒሽድ ጉድ ሲሸጥ ወደ cost of goods sold እንወስደዋለን። but process costing ላይ cost flows እና ዳይሬክት ማቴሪያሉም ዳይሬክት ሌበሩም ፋክተር ኦቨርሄዱም መጀመሪያ work in progress of department A ለምሳሌ ዲዛይኒንግ ዲፓርትመንት ከሆነ then ዲዛይኒንግ ዲፓርትመንት ስራውን ሲጨርስ ለማን ይሰጣል? ለከቲንግ ዲፓርትመንት ይሰጣል። ከቲንግ ዲፓርትመንት ሲጨርስ ለፕሮዳክሽን ሊሰጥ ይችላል። ፕሮዳክሽን ሲጨርስ አሰምብሊንግ ሊሰጥ ይችላል። ሶ አሰምብሊንግ ሲጨርስ እና ስራው ሲያልቅ ወዴት ሊሄድ ይችላል? ወደ ብዙ ዲፓርትመንቶች ሊኖሩ ይችላሉ። 10 5 6 7 እዚህ ጋር ለኤግዛምፕል 2 ብቻ ነው የተጠቀሰው። ዜን ምርቱ ተመርቶ ሲያልቅ ወደ ፊኒሽድ ጉድ ይሄዳል። ሲሸጥ ወደ ኮስት ኦፍ ጉድ ሶልድ ይሄዳል ማለት ነው። ሶ ፕሮሰስ ኮስቲንግ ለብቻው በሰፊው እናየዋለን። ለንጽጽር እንዲመቸን ነው እዚህ ጋር ያስቀመጥኩላችሁ ያለው። ዜን ሌላ የመጨረሻ ንጽጽር working progress account ስናይ ጆብ ኦርደር ላይ ለእያንዳንዱ ጆብ አንዳንድ working progress አለ። 10 ጆብ ካለን
10 ወርኪንግ ፕሮሰስ አካውንት ይኖረናል ማለት ነው። ፕሮሰስ ኮስቲንግ ላይ ስንመጣ ግን ለእያንዳንዱ ፕሮሰስ ለአንድ ምርት ሂደት አንድ ወርኪንግ ፕሮግረስ የሚኖረን። ዜን ጆብ ኦርደር ላይ የምንጠቀመው ዶክመንት ጆብ ሽት ሲባል ለእያንዳንዱ ጆቦች የወጣባቸውን ማቴሪያል የወሰዱትን ዳይሬክት ማቴሪያል የወሰዱትን ዳይሬክት ሌበር የወሰዱትን ፋክተር ኦፍ ሬድ መቼ ተጀምረው መቼ እንዳለቁ የሚያሳየን ዶክመንት ለእያንዳንዱ ጆብ ሽት እናዘጋጃለን። ለፕሮሰስ ላይ ግን ለእያንዳንዱ ዲፓርትመንት ፕሮዳክሽን ኮስት ሪፖርት እናዘጋጃለን። ዲዛይኒንግ ለብቻ ያዘጋጃል፣ ከቲንግ ለብቻ ያዘጋጃል፣ ፕሮዳክሽን ዲፓርትመንት ሪፖርት ያዘጋጃል፣ ዴን አሰምብሊንግም ሪፖርት ያዘጋጃል ማለት በየዲፓርትመንቱ ነው የሚዘጋጅ። ይሄ ደግሞ በየጆቡ ዲተርማይኒንግ ኦፍ ቶታል ማኒፋክቸሪንግ ኮስት ለእያንዳንዱ ኮስት ሲሆን ቶታል ማኒፋክቸሪንግ ኮስት የምናሰላው እዚህ ጋር ደግሞ በየፔሪዱ ነው። ዊዝን መንዝ ሊሆን ይችላል፣ ዊዝን ይር ሊሆን ይችላል፣ ዊዝን ኳርተር ሊሆን ይችላል። ለዛ ፕሮሰስ ኮስቱን ዲተርማይን ዩኒት ኮስት ለማግኘት ለአንዷ ጆብ ያወጣ ነው ወጪ ሲካፈል በዛ ጆብ ውስጥ ለተመረቱ የስራ ዩኒትስ ኦፍ ፕሮዲውስድ ጆብ ማለት። ዜን ፕሮሰስ ኮስቲንግ ላይ ደግሞ ስመጣ አጠቃላይ ቶታል ማኒፋክቸሪንግ ኮስት ያወጣ ነው በወር ውስጥ ወር በአመት ውስጥ ያወጣን ለማኒፋክቸር ያወጣ ነው ኮስት ሲካፈል ጠቅላላ ለተመረተው ምርት ነው። እዚህ ጋር ለእያንዳንዱ ጆብ ያወጣ ነው ሲካፈል ለተመረተው ለተሰራው ስራ ሲሆን እዚህ ጋር ደግሞ ቶታል ማኒፋክቸሪንግ ኮስቱ ሲካፈል ለዩኒት ፕሮዲውስ ዱሪንግ ዘ ፔሪድ እናደርጋለን ማለት ነው ፕሮሰስ። ስለዚህ ሌትስ ባክ ቱ አወር ፎከስ ኤሪያ ወደ ፎከስ ኤሪያችን እንመለስ። በዚህ ቪዲዮ በጣም ፎከስ እናደርጋለን ብለን የተነሳ ነው ጆብ ኦርደር ኮስቲንግ ሲስተም ላይ ጆብ ኦርደር ኮስቲንግ ሲስተም። So job order costing system ስንል it used by the companies that producing different types of product. Those product which is using different resources. የተለያየ ሪሶርስ ተጠቅመን የተለያየ ሪሶርስ የሚወስዱ የተለያዩ ፕሮዳክቶችን በመናመርት ጊዜ የምንጠቀመው የኮስቲንግ ሲስተም job order costing እንለዋለን። Used when each job may be differ from the next and consume different resource. Companies that produce individual product or batch of product that are unique use a job order costing. የመጀመሪያው ጆብ ከሚቀጥለው ጆብ የሚለይ ከሆነ የምንጠቀመው ኮስቲንግ ሲስተም ጆብ ኦርደር መሆን አለበት ማለት። Goods are made on the customer unique specification. በጆብ ኦርደር ጊዜ ምርቶች የሚመረቱት በከስተመር ስፔሲፊኬሽን ለምሳሌ ሶፋ ብናሰራ ኦር ሰምቲንግ የሆነ የምንፈልገውን አይነት ልብስ ብናሰፋ ጆብ ኦርደር ኮስቲንግ ሲስተም ምንላቸው ኦር የምንፈልገውን ኤርክራፍት ብናዝ የምንፈልገውን ቢልዲንግ ብናዝ የምንፈልገውን መኪና ብናስጠግን ስለዚህ ጆብ የሚጀመረው መቼ ነው at the time of the customer is ordered unique specification order ሲሰጡ ነው ስራውን የምንጀምረው በጆብ ኦርደር ኮስቲንግ ስለዚህ A job is an individual product or batch for which a companies need a cost information. ለእያንዳንዱ cost information የምንሰበስብበት ለእያንዳንዱ job ማለት ነው። Sequence of event in job order costing system መጀመሪያ always ምን መቀበል አለብን በጆብ order እንቀበል ያስፈልጋል። Receiving order from the customer. Then የተቀበልነውን order schedule እናደርጋለን። በዚህ ቀን በዚህ ሰዓት እናደርሳለን እንሰራለን የሚለውን ስኬጁል እናደርጋለን። ዜድ በታዘዝነው መሰረት ለመስራት ማቴሪያል ግዢ ላይ እንሄዳለን። then beginning production ስለዚህ before going to make the product or before beginning the production process there must be the customer order ማለት ነው። ከስተመሩ ልክ ሲያዘን ነው ስራ የምንጀምረው። ለዛ ነው job order costing system ብለን የምናየው ማለት ነው። Okay, ስለዚህ accumulating cost in job order costing system ቀደም አይተነዋል። ዳይሬክት ማቴሪያልም ዳይሬክት ሌበርም ወዴት ነው ትሬስድ የሚሆኑት ወደ ጆቡ ትሬስድ ይሆናሉ በቀላሉ። ለዳይሬክት ማቴሪያል ያወጣነው ወጪ ለዳይሬክት ሌበር ያወጣነው ወጪ ወደ ኮስት ኦብጀክት እናስገባለን። ነገር ግን ማኒፋክቸሪንግ ኦቨርሄዶች ኢንዳይሬክት ሌበር ኤንድ ኢንዳይሬክት ማቴሪያልን ወደ ኮስት ኦብጀክት ማስገባት ስለሚከብድ በምን እንጠቀማለን predetermined
applied rate እንጠቀማለን predetermined rate ተጠቅመን ማኒፋክቸሪንግ ኦቨርሄዶቻችንን ወደ ጆፕ እናስገባለን እንዴት የሚለውን እናያለን ማኒፋክቸሪንግ ኦቨርሄዶች ግን ወደ ጆፕ ሲገቡ በpredetermined rate ነው የሚገቡት በጀትድ በተደረገ ሬት ነው ካልኩሌትድ ሆኖ ወደ ጆፕ ኦርደር የሚገቡት ነገር ግን ዳይሬክት ሌበር እና ዳይሬክት ማቴሪያል simply easily it can allocated to or it can trace to the cost object so እስካሁን ያወራነውን እስቲ እንጠቅልለውና characteristics of job order ብለን እንይ so in the job order costing system each jobs has different cost sheet or job sheet እያንዳንዱ ጆብ የየራሱ ኮስት ሺት or job sheet አለው የሚመዘገብበት አንድ ጆብ ዋን ምን ያክል ማቴሪያል ተጠቀመ ምን ያክል ሌበር ተጠቀመ ምን ያክል ፋክተር ኦቨርሄድ ተጠቀመ መቼ ተጀመረ መቼ ያለቀ ማን ነው ያዘዘን እንዴት ነው የተሰራው የሚል የእያንዳንዱን ጆብ ለይተን ምን መዘግብበት ሺት ኮስት ሺት or job sheet ይባላል ስለዚህ 10 ጆብ ካለ 10 ሺት አለ ማለት ዜን ኮስት ኦብጀክቱ ምንድነው ጆብ ነው በጆብ ኦርደር ጊዜ ኮስቱን ካልኩሌት የምናደርግለት ነገር ምንድነው ጆቡ የሚሰራው ስራ ነው and production started when the customer is ordered the product ምርት የሚጀምረው ፕሮዳክሽን የሚጀምረው ከስተመሩ ኦርደር ባደረገን ወቅት ነው and another characteristics of job order costing system each job has its own characteristics እያንዳንዱ ጆቦች የየራሱ characteristics አለው then የሚጠቀሙት ሪሶርስ ማቴሪያል ሌበር ፋክተር ኦቨርሄድ ይለያያል የሚጀምሩበት የሚያልቁበት ጊዜ ይለያያል so when compared to the process costings አንፃር ስናየው job order costing system short duration of production ያላቸው የሚመረቱበት የጊዜ ሁኔታ አጭር ነው and direct material and direct labor easily traced to the cost object ቀደም እንዳለው direct material እና direct labor በቀላሉ ኢኮኖሚካሊ ኮንቬኒየንት እና ቪዚብል በሆነ መንገድ ወደ ኮስት ኦብጀክት መግባት ይችላሉ ነገር ግን ኢንዳይሬክት ኮስቶች ማኒፋክቸሪንግ ኦቨርሄዶችን ወደ ኮስት ኦብጀክት ለማስገባት ኮስቱን ዲተርማይን ወደ ምናረግለት ወደ ኮስት ኦብጀክት ለማስገባት የምንጠቀመው predetermined rate or applied rate ነው የምንጠቀመው ማለት ነው የምንጠቀመው ስለዚህ ጀነራሊ 7 ስቴፖች አሉ ጆብ ኦርደር ኮስቲንግ ሲስተም ላይ ኮስቱን የአንድን ፕሮዳክት ኮስት ካልኩሌት ለማድረግ መከተል ወይም ማወቅ ያለብን 7 ስቴፖች አሉ first we should be identify the job and the cost object ዲተርማይን ማድረግ አለብን ምንድነው የሚሰራው ኮስቱ ለማን ነው ካልኩሌት የሚሆነው የሚለውን ዲተርማይን ማድረግ አለብን then identify direct cost direct laborን direct materialን ዲተርማይን ማድረግ አለብን then select cost allocation base to use allocating indirect costoችን allocated የምናረግበት ወይም factor overheadዎችን allocated የምናረግበትን cost base መምረጥ አለብን ለምሳሌ direct labor ነው machine labor direct labor hour ነው machine hour ነው production per unit ነው kilometer per hour ነው ምንድነው ቤዙ predetermined rateውን calculate የምናረግበት allocation ቤዙ ምንድነው የሚለውን ዲተርማይን ማድረግ አለብን ዜን አይደንቲፋይ ኢንዳይሬክት ኮስት ነው ኢንዳይሬክት ኮስቶችን አይደንቲፋይ ማድረግ አለብን ዜን ቤዙን ዲተርማይን አድርገናል ኢንዳይሬክት ኮስቶችን ዲተርማይን አድርገናል ዜን ሬቱን ዲተርማይን ማድረግ ነው እንዴት ዲተርማይን እናደርጋለን የሚለውን እናያለን በኋላ ሬቱን ዲተርማይን እናደርጋለን ሬቱን ዲተርማይን ካደረግን በኋላ አሎኬትድ ማድረግ አለብን ፋክተር ኦቨርሄዶቻችንን ሬቱን በመጠቀም ወደ ጆፑ አሎኬትድ ማድረግ አለብን ዜን የመጨረሻው ስቴፓችን ምንድነው ኮምፒውት ቶታል ኮስት ነው ዳይሬክት ኮስቶችና ኢንዳይሬክት ኮስቶችን በመደመር የፕሮዳክቱን ቶታል ኮስት ዲተርማይን ማድረግ አለብን ማለት ስለዚህ ጆፑንና ጆፕ ኮስቱን መለየት አለብን ዳይሬክት ኮስቶችን መለየት አለብን ኮስት አሎኬሽን ቤዙን መለየት አለብን ኢንዳይሬክት ኮስቶችን መለየት አለብን ሬቱን ዲተርማይን ማድረግ አለብን ዜን በሬቱ ያገኘነውን በፕሪዲተርማይንድ ያገኘነውን ፋክተር ኦቨርሄድ አሎኬት ማድረግ አለብን ያንን ከጨረሽን በኋላ የመጨረሻው ስቴፕ ቶታል ኮስት ኦፍ ዘ ፕሮዳክትን ዲተርማይን ማድረግ አለብን ማለት ነው በጆብ ኦርደር ኮስቲንግ ሲስተም ጊዜ ነገር ግን እስቲ ስለ አሎኬሽን ኦፍ ፋክተር ኦቨርሄድ እናውራ ቅድም እንዳልነው ዳይሬክት ማቴሪያል ኤንድ ዳይሬክት
labor ላይ there is no problem, they can easily trace to the cost object ብለናል። but when you come to indirect cost or manufacturing overhead it cannot be easily traced to the cost object በቀላሉ ወደ cost object ሊገቡ አይችሉም። ስለዚህ ምን እንጠቀማለን አለን? predetermined rate እንጠቀማለን አለን። ስለዚህ ያን ለምንድን ነው የሚለውን ነው የምናየው ማለት ነው። So manufacturing overhead includes all those costs incurred in the manufacturing process which are not directly traced on the particular objects. The manufacturing overhead የምላቸው ዳይሬክት ያልሆኑትን ነው። ኢንዳይሬክት ሌበር እና ኢንዳይሬክት ማቴሪያል ነው ማኒፋክቸር ውስጥ የሚገቡት ወይም ጀነራሊ ከዳይሬክት ውጪ ያሉት በሙሉ ማኒፋክቸሪንግ ኦቨርሄድ ውስጥ ይገባሉ። So in practice manufacturing overhead usually consists all manufacturing costs other than direct material and direct labor. Compared to direct material and direct labor, manufacturing overhead costs are not as easy to assigning to a particular job. ከእንደነ direct material and direct labor ኮስቶች ኢኮኖሚካሊ ቪዚብል በሆነ ኮንቪኒየንት በሆነ መንገድ ኢንዳይሬክት ኮስቶችን ወደ ኮስት ኦብጀክት አሳይን ማድረግ አንችልም። ስለዚህ ምን ማድረግ አለብን? predetermined rate መጠቀም አለብን። for most of overhead cost actual cost is unknown. actual cost ስለማይታወቅ ነው። ለምሳሌ ለመብራት የምንከፍለውን ክፍያ የምናውቀው በወሩ መጨረሻ ነው። or ለኢንሹራንስ የምንከፍለውን ክፍያ በአመት መጨረሻ ልናውቅ እንችላለን። or ሌሎች ፋክተር overhead ኮስቶችን የምናውቀው at the end of the period ነው። ስለዚህ at the end of the period ስለሆነ የምናውቀው ኮስቱን ዲተርማይን የምናደርገው predetermined በሆነ በጀትድ እያደረግን ኤስቲሜትድ እያደረግን ነው ማኒፋክቸሪንግ ኦቨርሄድን ኮስቱን ወደ ኮስት ኦብጀክት የምናስገባው ማለት ነው። So since the manufacturing overhead costs are also cost of a job, we are assigning or allocating manufacturing overhead to jobs based on predetermined overhead rate, which is estimating at the beginning of the year. Otherwise, ይህንን ማናረግ ከሆነ ግን we should be waiting until the end of the period ማለት ነው። የፕሮዳክት የጆፑን ኮስት ለማወቅ እስከ አመቱ መጨረሻ መጠበቅ አለብን። ለምን? አንዳንድ ማኒፋክቸሪንግ ኦቨርሄድ ኮስቶች የሚታወቁት at the end of the period ስለሆነ ማለት ነው። at the end of the period ስለሆነ ስለዚህ ኮስት አሎኬሽን ቤዙን መምረጥ አለብን። ቅድም ያልነው ነው። ለምሳሌ ሬቱን ዲተርማይን ለማድረግ predetermined ሬቱን ዲተርማይን ለማድረግ ፊዚካል አውትፑት ፐር ዩኒት ኦፍ ፕሮዳክሽን ቤዝ ልንጠቀም እንችላለን። ዳይሬክት ማቴሪያል ኮስት ቤዝ ልንጠቀም እንችላለን። ዳይሬክት ሌበር ኮስት ቤዝ ልንጠቀም እንችላለን። ወይም ደግሞ ዳይሬክት ሌበር ሃወር ቤዝ ልንጠቀም እንችላለን። ኦር ማሽን ሃወር ቤዝ ልንጠቀም እንችላለን። ኦር ኪሎሜትር ፐር ሃወር ልንጠቀም እንችላለን። ኮስት አሎኬሽን ቤዙን ዲተርማይን ማድረግ አለብን ማለት ነው። in order to determine the ሬቱን ዲተርማይን ለማድረግ በኤግዛምፕል እናየዋለን ይሄን። ነገር ግን አሁን ሁለት አይነት አሎኬሽን ሜተዶች አሉ። አመቱ መጨረሻ ድረስ ጠብቀን አክቹዋል ሬቷን አግኝተን በሱ ኮስት ኦብጀክት ላይ ማኒፋክቸሪንግ ኦቨርሄዶችን አሳይን የምናደርግ ከሆነ አሎኬትድ የምናደርግ ከሆነ ምን ይባላል? actual costing allocating method ይባላል። which this method it say that indirect ኮስቶችን ወይም manufacturing overhead ኮስቶችን it is allocated to the cost object based on actual indirect cost rate ነው። አመቱ መጨረሻ ድረስ ጠብቀን actual calculate ሬቱን ዲተርማይን አድርገን በሱ ሬት manufacturing overhead ኮስታችንን ወደ cost object የምንከት ከሆነ actual costing እንለዋለን። but when you say normal costing or allocating ስንል ደግሞ indirect cost based on budgeted rate ቅድም እንዳልነው በpredetermined በbudgeted rate budgeted አድርገን በጀት ሬት አዘጋጅተን በሱ ተጠቅመን ማኒፋክቸሪንግ ኦቨርሄዶችን ወደ ኮስት ኦብጀክት የምናስገባ ከሆነ ምን አይነት ሲስተም ይባላል? ኖርማል ኮስቲንግ ሲስተም ይባላል። ሁለቱም ኖርማልም ቢሆኑ አክቹዋል ዳይሬክት ኮስት ላይ ተመሳሳይ ናቸው። ልዩነታቸው ኢንዳይሬክት ኮስትን እንዴት አሎኬትድ እናረጋለን፣ ማኒፋክቸሪንግ ኦቨርሄድን እንዴት አሎኬትድ እናረጋለን ነው። ዳይሬክት ኮስቲንግ በአክቹዋል ሬት ይላል፣ ኖርማል ኮስቲንግ ደግሞ በበጀትድ ሬት ይላል ማለት ነው። so the only difference between costing a job
with normal costing and actual costing is the normal costing use budgeted indirect cost. Normal costing budgeted indirect cost rateን ሲወስድ actual costing use actual indirect cost rateን ይጠቀማል ማለት ነው። So actual and normal costing differ in the types of indirect cost rate only. በዳይሬክት እዚህ ጋር እንደምታዩት actual እና normal ብለናል። ዳይሬክት ኮስት ሁለቱም የሚጠቀሙት actual ነው። ነገር ግን ኢንዳይሬክት ኮስቶች ላይ ግን ልዩነት አለ። actualሉ በአክቹዋል ሬት ሲወስድ ኖርማሉ ግን በምን ይወስዳል? በበጀትድ ሬቱ ይወስዳል። ምክንያቱም ለምንድን ነው ይሄ አንድ አይነት የሆነው? ዳይሬክት ከሆነማ ኮስቱ ዳይሬክት ከሆነ ችግር የለም፣ በቀላሉ ወደ ኮስት ኦብጀክት ይገባል፣ ትሬስድ ይሆናል። ኢንዳይሬክቱ ስለሚከብድ ነው አሎኬት ያስፈልገናል ያለው። ሁለት አይነት አሎኬት የሚያስቀምጥ ነው። ኢንዳይሬክቶች በቀላሉ አሎኬትድ ስለማይሆኑ ነው ማለት ነው። ለምሳሌ እስቲ ይሄንን ኤግዛምፕል እኒ ሜጋ ፕሪንቲንግ ኢንተርፕራይዝ ፕሮዳክት use job costing system with two direct cost categories. job order costing system ነው የሚከተለው ሜጋ ፕሪንቲንግ ኢንተርፕራይዝ እና ሁለት አይነት ዳይሬክት ኮስቶች አሉት። ዳይሬክት ማቴሪያል እና ዳይሬክት ማኒፋክቸሪንግ ሌበር and one manufacturing overhead cost pool አለ። then ሜጋ ፕሪንቲንግ allocated manufacturing overhead cost using allocation ቤዙ ምንድነው ተብለናል? ሬቱን ዲተርማይን የምናደርግበት ማኒፋክቸሪንግ ዳይሬክት ማኒፋክቸሪንግ ሌበር ኮስት ነው፣ ቅድም ያለው ማለት ነው። ማሽን ሃወር ያለው፣ ኪሎ ሜትር ፐር ሃወር ያለው፣ ፕሮዳክሽን ፐር ዩኒት ያለው ያ ሬቱን ካልኩሌት የምናደርግበት ተሰጥቷል። በምንድነው ካልኩሌት የምናደርገው? በዳይሬክት ማኒፋክቸሪንግ ሌበር ኮስት። then ሜጋ provide the following information። ይሄ ኢንፎርሜሽን 2009 ላይ ተሰጥቷል። so budgeted for ለ2009 ዳይሬክት ማቴሪያል ኮስት በጀትዱ 2 ሚሊዮን ነው። አክቹዋል ሪዛልቱ ግን 1,900,000 ነው። ዳይሬክት ማኒፋክቸሪንግ ሌበር ኮስት በጀትዱ 1,500,000 ነው። አክቹዋሉ 1,450,000 ነው። ማኒፋክቸሪንግ ኦቨርሄዱ የ2009 2,700,000 ነው። የአክቹዋሉ ደግሞ 2,755,000 ነው። ይሄ ቶታል ማቴሪያል ቶታል ሌበርን ኤንድ ቶታል ማኒፋክቸሪንግ ኮስት በጀት ኤንድ አክቹዋል የተሰጠን። ዜን የተጠየቅነው ምንድነው? አሁን በጀት ኮምፒውት አክቹዋል ኤንድ በጀትድ ሬት ነው የተጠየቅነው። አክቹዋል እና በጀትድ ሬቱን ፈልጉ፣ ሬቷን ብቻ መጀመሪያ። ስለዚህ በጀት ሬት ለማግኘት ኦልዌይስ በጀትድ ማኒፋክቸሪንግ ኦቨርሄድ ኮስት ዲቫይድድ ባይ በጀትድ ዳይሬክት ማኒፋክቸሪንግ ሌበር። ለምንድነው ዳይሬክት ማኒፋክቸሪንግ ሌበር ያደረግነው እዚህ ጋር? ቢኮዝ the cost allocation ቤዙ ምን ተብሎ ስለተሰጠን? cost allocation ቤዙ ዳይሬክት ማኒፋክቸሪንግ ሌበር ነው ስለተባለ ነው። ዳይሬክት ማኒፋክቸሪንግ ሃወር ነው ብንባል ዳይሬክት ማኒፋክቸር ሃወር አለን። ዳይሬክት ማቴሪያል ኮስት ብንባል እዚህ ጋርም ዳይሬክት ማቴሪያል ኮስት እንል ነበር ማለት። so it is depends on the management decision. so በጀት ሬት ለማግኘት በጀት ማኒፋክቸሪንግ ኦቨርሄድ 2,700,000 ነው። በጀትድ ዳይሬክት ሌበር ኮስት 1,500,000 ነው። ስለዚህ በጀትድ ሬት ኦር ፕሪዲተርማይንድ ሬት ቱ አሎኬትድ ማኒፋክቸሪንግ ኮስት ቱ ዘ ኮስት ኦብጀክት። ማኒፋክቸሪንግ ኦቨርሄዱን ወደ ኮስት ኦብጀክት ለማስገባት ፕሪዲተርማይንድ ሬቷ ስንት ነች? 1.8 ይሆናል፣ ወይም ደግሞ 180% ማለት። ዜን አክቹዋል ማኒፋክቸሪንግ ኦቨርሄድ ኮስት ደግሞ ለማግኘት አክቹዋል ማኒፋክቸሪንግ ኦቨርሄድ ኮስት divided by actual direct manufacturing labor። እንዳትረሱ እዚህ ጋር ኮስት አሎኬሽን ቤዙ ቢቀየር ይሄኛው አማውንት ይቀየራል። ለምሳሌ ዳይሬክት ሌበር ብንባል ኖሮ ዳይሬክት ማቴሪያል ብንባል ኖሮ ዳይሬክት ማቴሪያል ኮስት እንል ነበር። ዜን actual manufacturing overhead ኮስቱ 2,750,000 ነው። actual direct manufacture ሌበሩ ደግሞ 1,450,000 ነው። ዜን አክቹዋል ሬቱ 1.9 ወይም ደግሞ 190% ሆኗል ማለት ነው። የመጀመሪያውን ሬቱን በጀትና አክቹዋል ሬቱን ጨረስን። ዜን የተጠየቅነው ምንድነው? ሁለተኛ during the March job cost recorded for
ጆብ 626 ለዳይሬክት ማቴሪያል ስንት ወስዷል 40,000 ወስዷል ዳይሬክት ማኒፋክቸሪንግ ሌበር 30,000 ወስዷል አሁን የጆብ 626ን የማናውቀው የትኛው ነው ማኒፋክቸሪንግ ኦቨርሄድ ኮስቱን አናውቅ ምክንያቱም ዳይሬክት ማቴሪያል እና ዳይሬክት ሌበር ተሰጥቶናል ማኒፋክቸሪንግ ኦቨርሄዱን በአክቹዋል እና በኖርማሉ ዲተርማይንድ አድርጉን የተባለው determine the manufacturing overhead cost or indirect cost of job 626 by using actual costing and normal costing actual costing እና normal costing ስንል ዳይሬክታቸው ተመሳሳይ ነው ብለናል indirect ኮስታቸው ላይ ግን actual rate ይጠቀማል ኖርማሉ ደግሞ predetermined or budget rate ይጠቀማል ብለናል ስለዚህ በዚህ መልኩ ካልኩሌት እናደርጋለን ማለት actual cost normal cost ብለን አስቀምጠናል ዳይሬክት ሌበር ተመሳሳይ ነው አይለያዩም ዳይሬክት ሌበር እና ዳይሬክት ማቴሪያል አይለያዩ because they are economically visible convenient በሆነ መንገድ ትሬስ ስለሚሆን ወደ ኮስት ኦብጀክት ተመሳሳይ ነው ችግር ያለው or ካልኩሌት ማድረግ ያለብን ማኒፋክቸሪንግ ኦቨርሄድ ኮስት ላይ ነው then actual ኮስቱን ለማግኘት allocation base 1 30,000 ሲባዛ በአክቹዋል ሬቱ ቀደም ካልኩሌት አድርገን እዚህ ጋር ይቅርታ እዚህ ጋር አክቹዋል ሬት ስንት ነው የመጣልን 1.9 ነው በጀት ሬት ስንት ነው የመጣልን 1.8 ነው ዜን 30,000 በ1.9 ስናባዛው 57,000 ይመጣል it is actual costing for manufacturing overhead cost and normal costing ላይ ደግሞ manufacturing overhead ለማግኘት the same manufacturing labor ኮስቱን 30,000 በበጀት ሬቱ በፕሪዲተርማይንድ ሬቱ ስናባዛው 54,000 ይመጣል ዜን ቶታል ማኒፋክቸሪንግ ኮስት ኦፍ ጆብ 626 የጆብ 626 ቶታል ኮስቱ የሶስቱ ድምር ይሆናል ማለት ነው 127,000 በአክቹዋል ኮስት በኖርማል ኮስቲንግ ግን 124,000 ይሆናል ማለት ነው 124,000 ስለዚህ ብዙ ጊዜ ኖርማል ኮስቲንግን የምንጠቀመው ዜን በአክቹዋል እና በኖርማል መካከል ያለውን እናስታርቀዋለን ስለዚህ በዚህ መልክ እንሰራለን ማለት ነው ለምሳሌ ይሄንን ኤግዛምፕል ሞክሩ ለምሳሌ እንደዚህ ቢሰጣ Toyota company use job order costing system use a direct manufacturing labor cost as cost allocation base job order ነው የሚጠቀመው and cost allocation base direct labor cost እንደቀደም እንዳየነው ቢሆን and for the operational year of 2014 it has the following detail ተብሎ ተሰጥቷል manufacturing overhead budgeted 100,000 ነው actual 120,000 ነው direct material cost budgeted 200,000 ነው actual 250,000 ነው direct labor cost 150,000 ነው budgeted actual ደግሞ 200,000 ነው ስለዚህ መጀመሪያ ሬት እንፈልግ actual rate እና ሌላው ደግሞ ኮስቱ ተሰጥቶናል direct material ለጆብ ነምበር 54 direct ማቴሪያሉ 15,000 ነው direct labor ደግሞ 10,000 ነው ተብሎ ተሰጥቶናል ዜን የተጠየቅነው ምንድነው compute budgeted and actual rate then determine the total cost of job number 54 under normal costing system በኖርማል ላይ የተጠየቅነው እኛ በሁለቱም ሰርተን እናያለን ማለት ኦኬ ስለዚህ መጀመሪያ በጀት ሬት መፈለግ ነው በጀት ሬት ማለት ቀደም አስቀምጠናል budgeted manufacturing overhead cost divided by budgeted direct manufacturing labor cost ስለዚህ 100,000 ሲካፈል ለ150,000 budgeted rate ስንት ሆነ 0.667 or 66.7% ሆነ actual manufacturing overhead ለማግኘት ደግሞ actual manufacturing overhead cost divided by actual direct manufacturing labor 120,000 ሲካፈል ለ2 ከጊቭኑ ላይ ነው እየወሰድን ያለነው 120,000 ሲካፈል ለ200,000 ስንት ሆነ 6% or 0.6 or 60% then compute cost of job using actual and normal costing system compute costing system ይቅርታ እዚች ጋር እቺኛዋ ላጥፋት
ኦኬ ዜን ኮምፒውት ኮስቲንግ ሲስተም በአክቹዋል እና በኖርማል የተጠየቀው ስለዚህ ዳይሬክት ማቴሪያል አይለያዩም 15000 15000 10000 10000 ነው የሰጠነው ኤን ማኒፋክቸሪንግ ኦቨርሄድ ላይ ግን አክቹዋል ኮስቱ የአክቹዋል ሬትን ሲጠቀም ኖርማል ኮስቱ ግን የበጀት ሬት ይጠቀማል ስለዚህ አክቹዋል 10000 ሲባዛ በ0.67 6700 ሲሆን የኖርማሉ ደግሞ 10000 ሲባዛ በ0.6 6000 ይሆናል then total manufacturing cost of job 54 ሶስቱን ስንደምር 31700 ይመጣል ሶስቱን ስንደምር 31000 ይመጣል ማለት ነው ስለዚህ በዚህ መንገድ በአክቹዋል ኮስት እና በኖርማል ኮስት መካከል ያለውን ልዩነት በዚህ መልኩ እናያለን ማለት ነው